تاريخو رجم عمتاتن ودوهالا يوس دنال بطورن نتن ناگچ توچ برهاب ناتمات بچگر نامكرا استاواشياتو ينبرو وغنو چاچنن ياستاووسنال بالما جنيا ميكاساتو رهاب نادرك اندهوم يتفاترو نا سوسراش چگروچ يتاقو همباي مسررت نورو انبزام يمي ملکتا چوکال اينورن بلو بلب بمولو نتمن ناگاري چالال يالم كاي مسکل محابر ማበሩ በአለም ዙሪያ በሚከሰቱ ሰው ሰራሽና ተፈጥሯዊ ችግሮች የሚጎዱ ሰዎችን ለመታደግ በማሰብ እንደ አውሮፓውያን አቆጣጠር በ1863 ስዊዘርላንድ ጄኔቭ ላይ ተመሰረተ። እንደ ሌሎች የዓለማችን አገራት ሁሉ ኢትዮጵያም ይህንን የጄኔቫውን ስምምነት በ1927 ዓመተ ምህረት ፈርማ ተቀበለች። ከዛ ጊዜም ጀምሮ ህይወትንና ጤንነትን መጠበቅና የሰው ልጅ ክብርን የማረጋጋት ስራ ውስጥ ገባች። ከብሔራዊ ማህበር ባሻገር በየክልሎችና ዞኖች ቅርንጫፍ ጽህፈት ቤቶችም ተቋቁመው በዜግነት፣ በዘር፣ በሃይማኖት፣ በመደብ ወይም በፖለቲካ እምነት ልዩነት ሳይደርጉ በሰባዊነት ላይ ያተኮረ አገልግሎት መስጠታቸውን ቀጥለው ዛሬ ላይ ደርሰዋል። በ1995 ዓመተ ምህረት ከብሔራዊ ማህበር ውቅና ተሰጥቶት ወደ ስራ የገባው የወላይታ ቅርንጫፍ ቀይ መስቀል ማህበር ጽህፈት ቤትም የበርካቶችንም ማበስ ከጀመረ እነሆ አመታት ነጉደዋል። ለሚሊዮኖችም ተደራሽ ሆኗል። ተቋሙ አስተዋሻጡ በርካታ ወገኖችን ከያሉበት ፈልጎ እስኪያገኛቸው ድረስ የነበረው የህይወት ውጣ ውረዳቸው ለሰሚው የሚከብድ ነው። እናቴ የሰው ቤት ስራ ነው መሰረው ሶቤት እሳት ነው መተቃጠለው። እኔ ለትምህርት ስፈልግ እሶ የሶቤት መሰረው ተቃጥላ ነው ለኛ ብላ ነው እሶ መድኖረው። ችግር በጣም ችግር አለ። አባቴ በሁለት ዓመቴ ነው ትቶኝ ሄደው። ከሄደ በጣም ቆይቷል። እሶ የሶቤት ተቃጥላ ብታመጣው ነው እኛ ምንበላው። እኔ አባቴ ዛሬ 7 ዓመት ነው የሞተው እና እናቴ ለማስተማር ብዙ ተቸግራ ነበር። ከዛን ቀይ መስቀል ደፍተር ለመስጠት ከቻለ በኋላ ያን ያህል ተቸግሬ አላውቅም። ከዚህ በፊት በጣም እኔ ምስኪን ነኝ፣ ያው የድሃ ድሃ ቁጥር ውስጥ ነኝ። እንጨትም ሸክሜ ሳርን ከዚህ ከባሌ ከተማ ሸክሜ እየበላን እያደርኩኝ ነበረ። ፋያ አሰሶ እንጀራው ከራ ተናራ እቾና ተድቾስ ወላጅ እናቴ በሶቤት እንጀራ ጋግራ ከኔ ጋር 5 ልጆችን ታሳድጋለች። እኔ ታላቅ ነኝ። አባታችን እኔንና ታናሽን ወልዶ ሲሞት እናታችን ሌላ ባላግብታ ደህይታ በሶቤት ሰርታ ትኖራለች። እኔም በየሶቤት ቡና ወቅጬ ዲኤስቲቪ አክራይቼ በማግኘት ነበር የምኖረው። 6ኛ ክፍል ድረስ ደብተር እየታገዝኩ ነው የተማርኩት። ዘንድሮ ግን እናቴን ለማገዝ አቅም ሲያጥረኝ የምትበላውን አጣ በየመንገዱ መለመን ጀመረች። እኔም ስለሷ ብዬ ስራ ፍለጋ ለመሄድ ትምህርቴን አቋርጬ ወጣሁ። ከኔ ጋር የጀመሩ ልጆች አሁን 9ኛ ክፍል ደርሰዋል። እኔም ቆጭቶኝ ለመማር መጣሁ። ወሰን ወቀና ወጣ ደሳይታ ትምህርት ተናር ተማረና ትብይር 9ኛ ይባጋከን ተቆጨይ መዘገበት ነው ያዘ። ያለፈን ህይወት መናገር በጣም ከባድ ናቸው። ቢያንስ አለመኖር ወደ መኖር ቀይሯል ማለት ይችላል። ቢያንስ ቢከ አይ ቲንክ ታች ከአንደኛ ክላስ ጀምሮ ከሰው ቤት ተንከራት ብዙ ባይ ያንንም በወቅቱም እግዚአብሔር በምን አንግል እንደምረዳ አይዶ ነው። ያው በክላስ ደረጃ አንደኛ መሆንና ጎበዝ ተማሪ መሆን ነው። በተለይ በጎበዝ ተማሪ መሆን ብቻ ሰው በራሱ ቤት በድርጅትና በራሱ የሆነ ነገር በቃ እንደዚህ ያደረገ በቃ የሆነ ተስፋ የሚያስቆርጥበት ጊዜ እግዚአብሔር ደግሞ ሰውን ይሰጣል። ከዛ በፊት እናት አባት አይ ቲንክ እኔ ዳዲ የሆነበት ጊዜ ነው አጣቸው። እናቴ እኔ ቢያንስ 3 ዓመት ወይም 4 ዓመት አካባቢ ነው አባቴ ከዛ በፊት ነበረ።
በአንድ ወቅት ነው ሁለታችን ያጣው አታይ ኮይሮ ሆጋኒ ደያ ቆሻሻ አታ የቻ ወትዲ ጉርባን ተቀመት ዲዴት ከዚህ በፊት በኮባ ያደረግን የቆሸሸ ውሃ ነበር سنጣጣ ይኖር ነው ልብስም سنጣብ ቦታ ስለሌለን የህል ማዳበሪያን ጥፈን ተቸገረን سنጣብ ነበር የቆየነው ጽዳት ስለሌለው የደፈረሰውንም ካፈር ወራጅ እየቀዳን እንጠጣ ነበር በዛ ምክንያት በሆዳችን ጃርዳ ይፈጠራል ወባ ይዘናል እንታመማለን በርካታ ህጻናትም ሞተዋል እየተጎዳን እየተጎሳቆልን ቆይተናል በፊት ያለው ነገር በጣም መጥፎ ነው በዛን ጊዜ በጣም አደገኛ ጊዜ የሚባለው ጊዜ ነበር ከፍተኛ የሆነ ማግለልና መድሎ ይደርስባቸው ነበር ይደርስብን ነበር የኃጢአት ውጤት ነው የሚባልበት ጊዜ ነው መዲያንት የሌለው በሽታ የኃጢአት ውጤት ምናምን ተብሎ ሰዎች የሚያገሉበት ጊዜ ቢኖር በዛን ጊዜ ከ95 ከ97 ወደኋላ ባሉ አመታት የህብረተሰቡ ግንዛቤም አነስተኛ ከመሆኑ ጋር ተያይዞ ከፍተኛ የሆነ ማግለልና መድሎ ይደርስብን ነበር ያንን ለማቋቋም ነው እንደውም ማህበሩን ለማቋቋም የተነሳሳ መንግስት ባዋጅ ለማህበሩ የሰጠው ቻርተር መሰረት ማህበሩ በሰው ሰራሽና በተፈጥሮ አደጋው ፈጥኖ በመድረስ የህብረተሰቡን ህይወት የሚታደግና በሰላሙ ጊዜ ደግሞ የለማት አጋር ሆኖ የሚያገለግል ማህበር ነው አዋጁም ቢሆን የሚለው የለማት አጋሬ ነው ይላል በዚህ መሰረት የወላይታ ዞን ቀይ መስቀል ማህበር ካላማው አንኳያ አላማው በዋናነት ሰባይነት ነው ሰባይነት ነው ሰባይነትን በመላበስ ከተልኮ አንጻር ችግር ጊዜ ደርሶ ለህብረተሰቡ ተደራሽ አገልግሎቱን ተደራሽ ማድረግ ነው አገልግሎቱ ምንድነው የአምቡላንስ አገልግሎት አለ የፋርማሲ አገልግሎት አለ የደን ፕሮጀክት አለ ውሃ አለ ወላጅ አጥ ልጆችን ማስተማር አለ በጎስራ ከሚመለከታቸው አካላት ጋር በመሆን በጎስራ መስራት የወላይታ ቅርንጫፍ ጽህፈት ቤት ከተቋቋመበት ጊዜ ጀምሮ የኢትዮጵያ ቀይ መስቀል ማህበር መርሆን በመከተል የተለያዩ አገልግሎቶችን ለህብረተሰቡ ያደረሰ ያገለገለ የቆየ ተቋም ነው የወላይታ ቅርንጫፍ ጽህፈት ቤት ለህብረተሰቡ ጀነሬት በሚደረግ ሀብት ለመልሶ ለህብረተሰቡ የተለያዩ አገልግሎቶችን ሲሰጥ ቆይቷል በአንድ ሀገር መኖር በሚችልና በተፈቀደለት ብሔራዊ ማህበር ስር የሚተዳደረው የወላይታ ዞን ቀይ መስቀል ማህበር ቅርንጫፍ ጽህፈት ቤት በዞኑ በሚገኙ ወረዳዎችና ከተማ አስተዳደሮች የእናቶችንና ህፃናትን ሞት ለመከላከል እንዲሁም HIV AIDS በደማቸው የሚገኝባቸውን ወገኖችን ለመርዳት ባከናወናቸው ተግባራት በርካቶች ህይወታቸው ተቀይሯል። በወላይታ ሶዶና ቦዲቲ ከተማዎች የተቋቋመው መድኃኒት ቤት ወይም ፋርማሲም በአነስተኛ ዋጋ መድኃኒት በማቅረብ በርካቶችን ተጠቃሚ አድርጓል። በተለያዩ ወረዳዎች የኑሮ ውጣ ውረድ ፈተና ሆኖባቸው የቆዩ እናቶች በግና ፍየል አርብተው እንዲቀየሩ የተሰራው ስራም እጅግ ከፍተኛ ነው። ለዚህ ደግሞ ምስክሮቹ በተሰጣቸው ገንዘብ ሰርተው የተለወጡና መኖሪያ ቤት ሰርተው እስከ መግባት የደረሱ እናቶች ናቸው። ጦሳ ተወስዶ ሜታይ ከወራ ማለት ነው። የለመንኩት እግዚአብሔር ከመንግስት ሰው አስነስቶ ከቀይ መስቀል በክ ተሰጥቶኝ አዋልጅ ያሳድጌ በሬም ላምም ገዝቻለሁ። ያቺ ላም ተሽጣ ተቀይራ ነው ከኋላ ያለችውን ጥጃ የወለደችው። ይህ ከእግዚአብሔር የተነሳ ነው። ለኔም በጣም ጥሩ ነው። በጎችን ለውጬ ቤት ሰርቻለሁ ተለውጫለሁ። ቀይ መስቀል 3 በጎችን ነበር የሰጠኝ። እነሱ ሲወልዱ ጊደሮቹን አሳድጌ እየሸጥኩ ተለውጬ ነው የኖርኩ ያለሁት። ከቀይ መስቀል የተነሳ አድግ ያለው ጥሩ ነው። ቀይ መስቀል ያውልቀው ሎኦ
ያንድነት አቅም መገንባት ማለት ያ የቤተሰብ አቅም መገንባት ማለት ምክንያቱም ብዙ ችግር ውስጥ ተሳትፎ ያላት እናት ነው እናት ወንድምም ናት እናትም ናት እህትም ናት ሁሌች የችግሩ ተገፈት ቀማሽ እናት ናት ገንዘብም ማኔጅ ታደርጋለች ወንዱ እጅ ቢገባ ይጠፋል አሁን ያያችሁት ዳሞት ጋሌ እናቶች ከበግ ተነስቶ ቤት የሰሩትን አይታችኋል በሬ የገዙትን አይታችኋል ላም የገዙትን አይታችኋል እቺ ፖላሳ ላይም ለ500 እናቶች ነው የተሰጠ ዳሞት ጋሌም ላይ 500 እናቶች የተመረጡ የዳዳ የሆኑ ተመረጡ ስለዚህ የቀላል ነገር አይደለም የወላይታ ዞን ቀይ መስቀል ከ2000 አመት ጀምሮ አንደኛ መጀመሪያ የሰራው ስራ ቢኖር የምግብ ድጋፍ ነው የምግብ ድጋፍ ሊያደርጉ ከማድረጋቸውም ሌላ ቤት ለቤት የሚሰሩትን የመጀመሪያ ደረጃ ህክምና ከማሰልጠን ውጪ ቤት ለቤት ሰዎችን እንዲያንከባከቡ ቮለንተሪዎችን ከማሰልጠንና የምግብ ድጋፍ የገቢ ማስገኛ ድጋፍ ያልባሳት ድጋፍ መጥቶ እስከ 2007 ድረስ በተከታታይ አመታት እየሰሩ ቆይቷሉ ምክንያቱም በዛን ጊዜ አልጋ ያዘ ሰው ብዙ ነው በዛን ጊዜ የምግብ ድጋፍ ነው ለሰዎች የሚያስፈልገው ጥናት አድርጎ የምግብ ድጋፍ ነው ያደረጉልን በዛ ብዙ ሰው ዛሬም ድረስ የልማት ሰው እንዲሆን ያስቻለው በዛ ላይ አዲስ የተጀመረ መድኃኒትም ጋር ተያይዞ ግንዛቤም ከመፍጠር ጋር ተያይዞ ሴተኛ አዳሪዎች ዙሪያ ከመስራት ጋር ተያይዞ ምርመራም እየሰሩ ማህበረሰብ አቀፍ የማህበረሰብ ውይይቱንም ሁሉ በማካሄድ ብዙ ዘርፈ ብዙ ስራ ነው ቀይ መስቀል ከኛ ጋር እየሰራው በጣም እግዚአብሔር ይመስገን ከልብን ከድርጅት ከኢትዮጵያ ቀይ መስቀልን ከልብን በጣም ተቀምጠ አይደለም ተነስቼ አመሰግናለሁ ያው እነሱ መንሰ እነሱም እየተደገፈን አባት ሆኛን በረም ላም ወተት ላም አለ በረም አለ ያው እኛን ደም በተርፎን ከኔ ትንሽ የሆነ እየሰጠውን አቅም የሆነው ዋናውን መንሰውን ኢትዮጵያ ቀይ መስቀል ማህበር መሆኑን ዋናውን መንሰው እኔ ከሳር ከእንጨት በረሃ ሄደን ለፍተን ያመጣውን አሁን ሀብታም ደረጃ እኔ የገባውን በረሃ ማረስ ይቅርና ቤትን ጭምር ቤትን አሁን 68 ቅጠል ቆርቆሮ አሁን እንየው እኛን መቀመጫም ነው ሲንመልክት በጣም ልውጥ ባለቤቱም ደሞ ከዚህ በቤት ዲፕሎማ እነሱም ተደግፎ ዲግሪ እስከመረቅ ድረስ ተጠቅመናል በወቅቱ የነበረው የአየር ሁኔታ በጣም ጥሩም አይደለም መግለል ነበር መድሎም ነበር ከዛ በኋላ ቀይ መስቀል ድጋፍ ካደረገን በኋላ ራሳችን ይፋ አድርገን ያስተማረን ራሳችን ካወቀን በኋላ በቃ ብዙ ሰዎች ነው ጭራሽ እኔ ኤችአይቪ ፖዚቲቭ የነጭ አንድ ህፃን ልጅ አለች እሷ በአሁኑ ሰዓት ምንም የሌላት ምንም ህፃን ነበረች አሁን ታከማ ምን ብላ በአሁኑ ሰዓት ወደ 8 ክፍል ተማሪ ናት ስለዚህ በጣም ደስ የሚያስደስት ነው ይሄ ሁሉ በቀይ መስቀል አማካኝነት ነው ያው ደስ ይላል ሁሉ ነገርም በስነ ስርዓት ነው የሚያስተናግዱት የመድኃኒቱ ዋጋም ያው ከግል ድርጅት በጣም ይሻላል በጥሩ ሁኔታ እኔም ያው የመጣውበትን አግኝቻለሁ በጣም ተደስቻለሁ ሌላ ቦታ አሁን ምርመራ ተደርጎ ከዛ ያው መተን ዋጋ እዚህ ቀላል ነው ጥሩ ነው ስለተባለ ከአቅማችን ጋር ስለመሄድ ለዛው ብለን መጣን አገልግሎቱ ዋናው እሱ ነው ከአቅማችን ጋር ይሄዳል በአሁኑ ሰዓት መድኃኒቱ ውድነቱ እዚሁ ደግሞ ተሻሽሎ ይሰጣል ለዛው ነው ከፋርማሲ እንግዲህ ተደራሽነቱ ይሄን ከተማ ዙሪያ ወረዳዎች አሉ በተጨማሪ ደግሞ አግራባች ዞኖች አሉ ለአርባ ምንጭ ሀዲያ ከካምባታ ሐላባን ጀምሮ ከዛ ጀምሮ የሚመጡ ሰዎች እዚህ ከተማም ደግሞ በመጤማም በሚባለው በጤና መድን ሰዎች ከተለያዩ ማለትም ከጤና ጣቢያዎች መጥተው መድኃኒትን በነጻ ኮሌክት የሚያደርጉበት ሌሎች ደግሞ ከሌሎች ከግል ሆስፒታሎችና ከመንግስት ሆስፒታሎች በፕሪስክሪፕሽን መድኃኒት መጥተው ኮሌክት ያደርጋሉ ያለው ነገር ደግሞ ምንድነው
በጣም ሰዎች ደስተኛ ናቸው በቂ መዳኒት በተቻለን መጠን ለህብረተሰቡ በቂ መዳኒትን ያቀርብን ነው ይሄ ፋርማሲ ለመክፈት በጣም ብዙ ርቀት ነው የተከደው ኦሎሞስት አንድ 8 አመት ተኩል ያክል ነው የታገልነው ምክንያቱም በአግራቀብ ደረጃ ፋርማሲ የተዘጋበት ጊዜ ነበር ምክንያቱም ብዙ ፋርማሲዎች በአገሪቱ ወደ 12 የሚሆኑ ፋርማሲዎች ከስሮ የተዘጉበት ጊዜና በህራይ ማብሩ ፋርማሲ እንዳይከፈት በመመሪያ ያገደበት ጊዜ ነበር ለስምንት አመት ተኩል ታግለን ይሄ ፋርማሲ እንዲከፈት ያደረግነው በዚህም በአጋጣሚው በህራይ ማብሩንም እናመሰግናለን መተው ያለውን ችግር እኛ ያስቀመጥነው ጥያቄና የህብረተሰቡ ጥያቄ ትክክል መሆኑን አምነው ምክንያቱም እንደምታውቁት ወላይታ ሰንተር ነው ያለው ለደቡብ ሰንተር ነው ማለት ይቻላል ከዳውሮ ይመጣል ከሀዲያ ይመጣል ከከምባታ ይመጣል ከአርባ ምንጭ ይመጣል ካላባ ስለዚህ እዚ ሌሎች ዞኖች ጋር ያለው የቀይ መስቀል ፋርማሲ ሶዶ ላይ አልነበረ ግን በዝብዛት ሶዶ አንደኛ ነው ፖፑሌሽን አንሳር ስናይ ከፍተኛ የህዝብ ክምችት ያለበት ነው ግን የፋርማሲ ባለመኖሩ ደግሞ በጣም እየተጉላላ ከዚህ አዋሳ ድረስ ይሄድ ነበር ከዛ ማልፎ ሌሎች አካባቢዎች ድረስ መዳኒ ፍለጋ ይሄድ ነበር በ2008 ዓመተ ምህረት እግዚአብሔር ረድቶን የፋርማሲ እንዲከፈት አድርገናል በአሁኑ ሰዓት እኛ ስንጀምር በአንድ ሚሊዮን ብር ነው መነሻ የዞን አሳደር ድጋፍ አርጎልናል በዚህ አጋጣሚ እናመሰግናለን ህብረተሰቡ መድኃኒቱን በተመጣጣኝ ፈዋሽነታቸው የተረጋገጠ ደህንነታቸው የተረጋገጠ መድኃኒት ሰው ተጠቃሚ እንዲሆን በወላይታ ሶዶ ከተማ ውስጥ ትልቅ ፋርማሲ አለ ትልቅ ፋርማሲ በክልል ደረጃ ካሉ ከቀይ መስቀል ፋርማሲዎች ከአዋሳ ላይ ካለው ቀጥሎ ትልቅ የሚባል ፋርማሲ ነው እዚህ ያለውና ትልቅ አገልግሎት ለምሳሌ ቀይ መስቀል መድኃኒት ሲሸጥ 25% ብቻ ነው ማለት እንደ ትርፍ የሚያዘው ያም ትርፍ ሳይሆን የአገልግሎት ክፍያ ተብሎና ያንን እየሰጠ ያለ ተቋም ነው ቦዲቲ ከተማ ላይ እንደዚህ አይነት መድኃኒት መደብር አለ ገና እያደገ ያለ እነዚህ ነገሮች እያደረገ ይገኛል በወላይታ ዞን የመጠጥ ውሃ ችግር ለመቅረፍ የተሰሩ ስራዎችም በሚሊዮኖች የሚቆጠር ወጪ የወጣባቸው ናቸው ተጠቃሚነቱም ያን ያህል ነው ኮይሮ ኑኒ አባቱ ወደካ አይትወደኑ የላ ቀድሞ ከአባቶቻችንና ከእናቶቻችን ጊዜ ጀምሮ ኮባን ጥፈን ከመሬት የሚፈልቀውን ውሃ ያለ ጽዳት ስንጠጣ ነበር የቆየ ነው አሁን ግን ቀይ መስቀል ማህበር ከመጣበት ጊዜ አንስቶ ንጹህ ውሃ ከቧንቧ ቀድተን ነው የምንጠጣው አሁን ተለውጠን እኛም ልጆቻችንም ሳይታመሙ ሳይሞቱ በነጻነት እየተጠቀምን እንገኛለን ከዚህ በፊት ትላትል ያለበትን ውሃ ከምንጠጣበት ተላቀናል የሁላችንም ሆድ በህመም ምክንያት አያብጥም በነጻነት እንኖራለን ሁሉዋ ዲጮዋ ከዲጮኮ ጌሸተታን ነጻነት ያንተይትስ ቀይ መስቀል ይዲ ገሊስ ሚኒ ናቲካ ቀይ መስቀል ከመጣ በኋላ ልጆች ሆዳቸውን ሳይታመሙ ወባም ሳያስቸግራቸው የቆሸሸ ልብስ ከመልበስ ተላቀው ነጭ ልብስ ይለብሳሉ እግዚአብሔር ይመስገን አሁን በግንብ ከተሰራ ቦኖ ጥሩ ውሃ ቀርተን እንጠጣለን ታሃጋም በኢዲ ጣሬ በዱቅ ዲ ፓያታው የት 40 ሚሊዮን ብር በላይ ሁለት ጥልቅ ጉድጓድ ቁፋሮ ተደርጎ እዛ አካባቢ ያለው ህብረተሰብ ከ30 ሺህ ህዝብ በላይ ተጠቃሚ ያደረገ ትልቅ ፕሮጀክት ነው ያ የውሃ ጥልቅ ጉድጓድ ለስድስት ቀበሌዎች ለወደፊቱ መስመር በመዘርጋት አገልግሎት ሊሰጥ የሚችል ነው ለበሌ ከተማ እዛ አካባቢ አንድ ትልቅ ኮሌጅ አለ ለዛ ኮሌጅም አገልግሎት የሚሰጥ ትልቅ ጥልቅ ጉድጓድ ነው የተቆፈረው አንዱ 230 ሜትር ነው አንደኛው ደግሞ 150 ሜትር ነው በሁለት ሳይድ ነው በዳዳ ካሬና በፋጀና ማታ ላይ ቀይ መስቀል ነት ወላይታ ውስጥ ትልቅ አገልግሎት ነው ያበረከተው ስፔሻሊ ከ1993 ዓ.ም ጀምሮ
ቀይ መስቀል እርዳታ የሚሰጥ ወይም በድርቅና በዚህ በሰው ሰራሽ አደጋዎች ጊዜ እርዳታ የሚሰጥ ድርጅት አይነት ሳይሆን ትልቅ የልማት ድርጅት ሆኖ ነው ወላይታ ውስጥ ያገለገለው። በተለይም በውሃ በንጹህ መጠጥ ውሃ እና ለከብቶች በተለይ ዝናብ እጥረት ባለባቸው አካባቢዎች ጥልቅ ጉድጓድ በማስቆፈር ለህዝቡ ደግሞ ንጹህ የመጠጥ ውሃ በየአካባቢው ቦኖ በማስቆፈርና ያን አዘጋጅቶ ለህዝቡ በማስረከብ የተለያዩ ውሃ ተቋማትን በተለያዩ አካባቢዎች በሶዶ ዙሪያ ወረዳ በቦሎሶ ቦቤ በኪዶ ኮይሻና በተለያዩት በድሩ በወላይታ መዋቅር በ16ቱ ወረዳ መዋቅር ላይ እነዚህ የውሃ ተቋማትን ገብቶ ህብረተሰቡ እንዲጠቀም ንጹህ የመጠጥ ውሃ እንዲያገኝ በማድረግ ሰፊ ስራዎችን ሰርቷል። ኑሮ ደልቷቸው ቤታቸው ሞቆ የህይወት ፈተና ሳይገጥማቸው በተደላደለ የህይወት ጉዞ ትምህርት የማይፈልጉ እንዳሉ ሁሉ ተምረው መለወጥ ቢፈልጉም እንኳን አቅም ያጡ ህይወት ጀርባ ሰጥታቸው ቀኑ የጨለመባቸው እናትና አባቶቻቸውን በተለያዩ ምክንያቶች ያጡ ብዙ ወገኖች በዙሪያችን ይገኛሉ። እኛ ግን አይናችን ተገልጦ ካልተመለከትን አናውቃቸውም። በዙሪያ ግድም የተወሸቁ አጋዥ ተመልካች ያጡ ወገኖችን በማቋቋም የሚታወቀው በኢትዮጵያ ቀይ መስቀል ማህበር የወላይታ ቅርንጫፍ ታዲያ የመማር ህልማቸውን እውን ሲያደርግ ቆይቷል። እናቴ ማው ደፍተር ከመገዛን እረፍታን ቤት ወስዳለች። ስለዛ ነው በቀይ መስቀል ድጋፍ ነው እኛ ትምህርት የምንማረው። አሁን ስለዛ ጥሩ ነው። ቀይ መስቀል ለማገዝ ከቻለ በኋላ ተቸግሬ አላቅም። ከዚህ ወስዳለሁ ደፍተር። እኔ ደግሞ ደፍተር ከመስቀል ወስዶ ከጀመርኩ 2011 ነው የጀመርኩት እና 2015 ድረስ እየወሰድኩ በቃ አይምሮም እርካታ ማግኘት ቻልኩኝ። ሳውኔቴም ደግሞ እረፍት ማግኘት ቻልኩኝ። ፊቴም ራሱ የተበላሸ ፊት እንደገና ደግሞ መመለስ ቻልኩኝ። ከዛ በኋላ አሁን ኖርማሊ ወደ ኮንፊደንስ ከማንም ጠግቼ ማውራት የምችል እንደዚህ አይነት ነገር አለኝ ብለህ ገብተህ መጠየቅ የምችል አቅም ፈጠርኩኝ። ይህ ሁሉም የቻለው የዚህ የቀይ መስቀል ውጤት ነው። የእናቴ ነገር አስጨንቆኝ ሸሽቼ ስራ ፍለጋ ሻኪሶ ሄድኩኝ። ወደ ምዕራብ አባያ ሄጄም በሙዝ ማሳ ስራ ለመስራት ጥሬያለሁ። በዛም ኑሮዬ ሳይቀየር ሲቀር በዛውም ወደ ሻኪሶ ጠፋው። እዛ ብዙ ዓመት ቆይቼ መጣው። ከዚህ በኋላ ግን እናቴ ብትቸገርም ትምህርቴን በርትቼ ለመማር እፈልጋለሁ። ከወላጅ አጥ ልጆች ጋር ከ300 በላይ ልጆች እያስተማር ነው። ሁምቦ ላይ፣ በአረካ ከተማ ላይ፣ ዳሞት ጋሌ ላይ፣ ቦዲቲ ላይ፣ ቦሎሶ ላይ፣ በዳሞት ሶሬ ላይ፣ በሶዶ ከተማ ላይ። ይሄ ቀላል ነገር አይደለም። ከምናስተምራቸው ልጆች አንዱ ቅድም የሚናገረውን ሰምታችኋል። ዩኒቨርሲቲ ደረጃ አስተምረን በዲግሪ የተመረቀው ሌሎችም አሉ። አሁን ትላ ቅድም ቦዲቲ ትምህርት ቤት ዩኒቨርሲቲ የገቡ ልጆች አሉ ብለው ሲናገሩ ሰምታችኋል። ስለዚህ በዚህ ላይ በጣም ስትሮንግሊ እየሰራን ነው ያለ ነው። ምክንያቱም እነዚህ ልጆች ነገ የሀገር ተረካቢዎች ናቸው፣ ሀገርን የሚተኩ ናቸው። ወላጅ አጥ ህጻናትን በትምህርት ስራ ላይ በመደገፍ በአመቱ የትምህርት መሳሪያዎችን ደብተር፣ ዩኒፎርሞችን በማሟላት ትልቅ አገልግሎት አበርክቷል። እነዚህ ህጻናት ወይም ወጣቶች ራሳቸውን አሁንም ነገ ስንቅ አጥቶ ትምህርት እንዳያቋርጡ እነዚህ የፔዳል ብስክሌቶችን ገዝቶ በማቅረብና እነሱን እያከራዩ ልጆቹ ራሳቸው እንዲማሩ በዚህ መልክ ተምሮ ዛሬ ዩኒቨርሲቲ የገቡ እና ራሳቸውን የቻሉ ወጣቶች አሉ። በአሁኑ ጊዜ እየጨመረ የመጣው የአየር መዛባት በሚያስከትለው ጎርፍና ድርቅ አያሌ የዓለማችን ክፍሎች ጉዳት ደርሶባቸዋል፣ እየደረሰባቸውም ይገኛል። ይህንን ችግር ለመቅረፍ ደግሞ ችግኞችን በማፍላትና በመትከል
የተራቆቱ አካባቢዎችን እያለማ የሚገኘው ቅርንጫፍ ጽህፈት ቤቱ በዞኑ በሚገኙ ተጋላጭ ወረዳዎች በሰራቸው የደን ልማት ሥራ የሚያስደንቅ ለውጥ አስመዝግቧል። ለብዙ ሥራ አጥ ወጣቶችም የሥራ ዕድል ፈጥሯል። ወጣቶችም በዚህ ሥራ ተሰማርተው መለወጥ ጀምረዋል። ቀይ መስቀል የገሊት በጣም ላሚያደማስ ተናግዲኮ ግዩባ ዳሮ ላሚያደማስ ቀይ መስቀል ገብቼ ተለውጫለሁ። ሥራ በማሰማራት ቀይ መስቀል ብዙ ረድቶናል። ትምርት ጨርሰን ዝም ብለን እንዳንቀመጥ ስራ ሰተውን ሰርተን የሚከፍሉንን ገንዘብን በከንቱ ሳናባክን የተለያዩ ነገሮችን ገዝተን በመቆጠብ ፍየልና ዶሮ የመሳሰሉትን አርብተን አድገናል። ሻግን ኩቱግን ዳጋይዲ አይሃኒ ሻሚዮጋን ዳሮ ዲቻ ኩጋክዳን ተማርናዋና የኑዮ ሳንቲ አይበጣይሮ ሳቲን ዳውተራቪያ ሻማ ለመማር ገንዘብ ስናጣ ስንቸገር ቆይተናል። አሁን ግን እዚህ በስራ ተቀጥረናል። ፍየል ከብት ገዝተን ትርፋማ ሆነናል። በቀይ መስቀል ተቀጥረን ስራ በመስራት ትርፋ መሆነናል። በዚህም የተነሳ ቀይ መስቀል ማህበርን በጣም አመሰግናለሁ። ትርፋ ማኪራ የጋፈ ደንዲራን ቀይ መስቀል በጣም ጋላታስ እውቀት ካለ ሁሉ ነገር ይሰራል። እውቀት ነው ያገኘነው። በፊት ቀይ መስቀል ከመጣ ወዲህ እውቀት ምን አይነት ችግኝ እንዲወሰድ እንዴት ጥቅም እንዳለ እውቀት ነው ያየነው። እውቀት ከወሰደን በኋላ አትክልት ተክለን ነው ውጤት ላይ አሁን የደረሰ ነው። አሁን እናንተ አሁን ታያላችሁ። እኛ ጓሮ ላይ በእኛ በአገራችን ያለው አየር ሁኔታ አሁን ጥሩ ነው። አንድ ጥቅም ያለ ነገር አለ። ማንጎ አሁን ነፃ በጓራችን ነው የበላነው። ሽጥን ልጆች እያስተማረን ነው። ደረጃ አሁን ልጆች እየደረሰን እግዚአብሔር ይመስገን። ለእኔም ለሌላው ደረጃ ልጆች ደርሷል። በቤትም የተሻለ ኑሮ ኖረናል። ቤት ሰርተም ለውጥ አግኝተናል። ከገጠር ከተማ አሁን እስከ መውጣት ድረስ እግዚአብሔር ይመስገን ደርሰናል። ይሄ አንደኛ እውቀት፣ ሁለተኛ ያለው መሰረታዊ ነገር ከመጣ ወዲህ ወስደን ውጤት አግኝተናል የሚል አለ። ይሄ ቀይ መስቀል ነው ያደረገ ነው። እንደዚህ የመጨረሻ ተጋላጭ የሆነ ምንም ሳር የማይታይበት እንጨት የማይታይበት አካባቢ ላይ ነው የጀመርነው። ይሄ ሰባተኛ ዓመት ነው እና ከዛ በኋላ አርሶ አደሩ ምን ይፈልጋል የሚለው እዚህ አካባቢ ተስማሚ የሆነው እንጨት ምንድን ነው? ምክንያቱም ይሄ ቆላማ አካባቢ ነው። ዳሞት ላይ የሚፈልግ የእንጨት ዘር አርሶ አደር እዚህ ጋር ያለው አርሶ አደር የተለየ ነው የሚፈልገው። ቆላማ ወይነ ደጋ አካባቢ እንደ መሬቱ ባህሪ ነው ችግኝ ሊጸድቅ የሚችለው። ስለዚህ እነሱም ሪኮመንድ ባረጉት መሰረት፣ ሀሳብ በሰጡት መሰረት እዚህ አካባቢ እንደ ግራቪሌ አይነት እንደዚህ አይነት እንጨቶች በረሃን መቋቋም የሚችሉ እንደገና ለምግብነት የሚያገለግሉ አቮካዶ፣ ማንጎ፣ ሽፈራው የመሳሰሉ ለደጋ ደግሞ ማንጎ እዚህ አሁን ቡና አይታችኋል፣ የቡና ችግኝ አይታችኋል እዚህ ጣቢያ ላይ እንደዚህ የመሳሰሉት እና ሌሎችም ፎደር ትሪስ እነዚህ ለመኖ ለከብቶች መኖ የሚሆኑ አኩሪ አተር ይሄ እንደሚያስፈልግ ሪኮሜንዴሽን ሰጡ። ከዛ በኋላ ወደ ስራው ገብተናል። ትልቁ ነገር እኛ እርካታ ያገኘ ነው፣ አንደኛ ይሄ አካባቢ እንደዛ ቃጠሎ የነበረው ሳር የሌለበት አሁን እዚህ ውስጥ ብትገቡ ትናንሽ አራዊቶች አሉ፣ ጥንቸል እንደዚህ የመሳሰሉ ይሄ አካባቢ እንዲህ ውብ ሆኖ ሰዎች አንዳንድ ጊዜ በሰንበት እዚህ መጥተው ወጣቶች ሲዝናኑ ታያላቸው። በአፈርና ውሃ ጥበቃ ፕሮግራሞች ትላልቅ የችግኝ ጣቢያዎችን በየወረዳው ለምሳሌ በክንዶ ኮይሻ፣ በቦሎሶ ሶሬ፣ አሁን በዚህን ሰዓት በዳሞት ወይዴ ትላልቅ የችግኝ ጣቢያዎችን በመክፈት በአካባቢው በጣም የተራቆቱ አካባቢዎችን ደን የማልበስና በተጨማሪ ደግሞ እነዚህ ችግኞች ዝም ብሎ ጥላ ዛፍ ብቻ ሳይሆኑ ለሕዝብ ፍራፍሬም የሚሰጡ ለምግብ አገልግሎት የሚሰጡ ችግኞችን በማፍላት ለሕዝቡ በነፃ በማከፋፈል አካባቢውን እጅግ አገልግሏል። አረካ በክዶ ኮይሻ እና በተለያዩ አሁን በአሁኑ ሰዓት ደግሞ በዳሞት ወይዴ ወረዳ ላይ የተለያዩ ለጥላ የሚሆኑ ዛፎችን
ለምግብነት የሚሆኑ ዛፎችን በመትከል በማፍላት ችግኝ ጣቢያ ላይ በማፍላት ለህብረተሰቡ በነፃ በማሰራጨት ህብረተሰቡ አንደኛ ዲግሬድድ በሆኑ አካባቢዎች ላይ ያንን በመትከል አካባቢውን እንዲጠብቁ ፍሩት ትሪዎችን በመትከል ደግሞ ለራሳቸው ለምግብነት እንዲጠቀሙ በማድረግ ሰፊ ስራዎችን እየሰራ ያለ ተቋም ነው። ለሰው ልጆች መሰረታዊ ናቸው ከተባሉ ነገሮች መካከል መኖሪያ ቤት አንዱ ቢሆንም በድህነት ምክንያት ይህንን እድል አጥተው ዝናብና ፀሐይ ይፈራረቅባቸው የነበሩ በርካታ ቁጥር ያላቸው ወገኖችም በዚህ በጎ ስራ ተጠቃሚ ሆነዋል። ጽፈት ቤቱ በዞኑ ለሚያከናውናቸው ዘርፈ ብዙ የሰብአዊነት ስራዎች የሚጠቀመው ከአባላት በየአመቱ ከሚሰጥ መዋጮ ውጭ እንዲሁም ከዞኑ አስተዳደር ከሚደረግ መጠነኛ ድጋፍ ሌላ አማራጭ የለውም። ከዚህ ሁሉ ቆጥቦ በመጠቀም ያስገነባው የዋና ጽፈት ቤት ህንጻም ተከራይቶ በሚገኝ ገቢ የሚደጉሙ አያሌ ናቸው። በገቢ ራስን ለመቻል በሚል ትልቁ ለገብ ህንጻ ሰርቶ ያ ህንጻ ለተለያየ አዳራሽ አገልግሎት የሱቅ አገልግሎት ክራይ የሚያስገባ አይነት እንዲሆን በማድረግ ብዙ ስራዎችን ሰርቷል። ይሄ ህንጻ መታዩት ተለምኖ የተሰራ ነው። ክልሉ የደገፈው ነገር የለም። ከብሔራዊ ማህበር ያገኘነው ድጋፍ የለም። ህዝባችን አስተባብረን እያንዳንዱ ወረዳ አስተዳዳሪ ከንቲባዎችን የዞናችን ዋና አስተዳዳሪዎች አስተባብረን ለምንን የሰራ ነው። እንግዲህ ሰው ለምንን ህንጻ ሰራን ሲባል አያምንም፣ ግን የሚታመን ነው። ምክንያቱም ሌላ ክልል የመደበው በጀት የለም፣ ብሔራዊ ማህበር የመደበው በጀት የለም። ግን ህዝባችን የምንለውን ስለሚሰማ ያለውን ችግር አሳይተን ይሄ ሀብት የኢትዮጵያ ቀይ መስቀል ማህበር ሀብት ነው። ይሄ ሀብት የወላይታ ህዝብ ንብረት ነው። ይሄ ሀብት የወላይታ ህዝብ ሀውልት ነው፣ ተናጋሪ ነው። ቀጣይ ትውልድም በዚህ የሚገለገልበት ነው። ስለዚህ ይሄ ትልቅ ለህዝባችን አስተዋጽኦ የሚያደርግ ማስታወሻም የሚሆን ስለሆነ በዚህ መልኩ ነው እያገለገልን ያለ ነው። በገቢ አሰባሰብ እንግዲህ በዋናነት የቀይ መስቀል ማህበር የገቢ ምንጩ ከአባላት የምናገኘው ገቢ ነው። ስለዚህ እነዚህ ከአባላት የምናገኛቸው ገቢ እንዳልኩ መጀመሪያ 2 ብር ነበር። ከዛ ወደ 3፣ ከዛ ወደ 5 ብር እያደገ 10 ብር ገባ። ከ10 ወደ 20 ብር ገባ። አሁን ደግሞ በአዲሱ ወደ 50 ብር መጥቷልና ይሄን ወደ 170,000 የሚሆኑ አባላት በምናባዛበት ጊዜ ከዚህ ቀደም የነበረው በአመት ውስጥ እስከ 3 ሚሊዮን እና እስከ 3.5 ሚሊዮን የሚደርስ ገቢ ነበር የምናገኘው። ምናልባት አሁን ግን በወጣው አዲሱ መመሪያ መሰረት 50 ብር ነው አባላት ገቢ የሚሰበሰበው እና ይሄ ከፍ ያለ ገቢ ሊያስገኝም ይችላል። ቀይ መስቀል የሚያደርጋቸው እንቅስቃሴዎችንም በተሟላ መልክ ባይሆንም በተወሰነ መልኩ በህብረተሰቡ ውስጥ ልናደርግ ያቀድናቸው እቅዶችን ለማስፈጸም የሚያስችል አቅም ይፈጥራል ብለን እንገምታለን። በብሔራዊ ማህበር እሴቶች መሰረት ለአደጋ ተጋላጮች ፈጣን ምላሽ መስጠት፣ የሰዎችን ችግርና ስሜት የመረዳት አቅም ማሳደግ፣ ለተጠቃሚዎች እጅግ የላቀ አገልግሎት መስጠትና ከአጋር አካላት ጋር በትብብር መንፈስ የሚሰራው የወላይታ ቀይ መስቀል ማህበር ቅርንጫፍ ጽህፈት ቤት በተረሱበትና ባላሰቡት ጊዜ ደርሶ ባደረገላቸው ሁሉ ልባቸው ማረፉንና ሕይወታቸው መቃናቱን የሚናገሩት ተጠቃሚዎች ለተደረገላቸው ነገር አመስግነው አይጠግቡም። አቶ ሰይፉ ወርቁ አባት ሆኖ ሁሉ ጊዜ ተከታትሎ ኢደግ በቃ ኢደግ አንተ በርገነ ኢደግ እያለ ደግፎ በጣም እኔ ከአይምሮ እንደው አትችልም፣ በእውነት ደስታ አትችልም። ስለዚህ በጣም አመሰግናለሁ። ቀይ መስቀል በእግዚአብሔር ስምም በወረዳ ስምም በቀበሌ ስምም በገጥ ስምም ቀይ መስቀል ይሄንን ለውጥ ያሳየን ድርጅት በጣም አመሰግናለሁ ይላለሁ። ቀይ መስቀል የሱንተው ኡበተው ከቀይ መስቀል የተነሳ ለኔ አሁን ጥሩ ነው። ለኔም ለልጆቼም መልካም ነገር አድርጓል። እግዚአብሔር ይመስገን። ቀይ መስቀል አሳድጎኛል። ለልጆቼም ለኔም ጥሩ ነው። ሲቀሎ ኦታው ቃሎ ኦታጎዳ ወልቃ ወናነት ከሁሉም በላይ ቀይ መስቀል
كلب أما سكنا له أهونم إن دزانت أهونم أني براسة إجر قومي الله راسين شيء الله كلن نقدر أدرج الله مالتها أدرلهم جن إن دزانت ساو غنني لا منور أني إن دزانت غرات لا إن دزانت شجر لا بيجي دوية مت أيك راسو غن لا ماغني تا لين تسلك تسلك دليلنا منا لذة أقعد أمي ما مسكنا فلقي الله كمسكن كلب أما سكنا له إيه إيوكت كمان نم نقدر إيوكت يبالتا إيوكت وزن وتأت لا يدرسن أهون للجوج تراثان نقدر أجنتنا له بيك أمسكال سيم كأمسكال لينيا بزون نقدر سالتا أهون باللو بقبلاتين باللو باغراتين كأمسكال يمسران نقدر هلو نقدر دقاف إننا رجالني لا مالت يارنو هسبولو يهبرة تسبو تسات فونا أبالات قطر بيشمر عندهم تجمعاري غبي بنورو كزي يبلت بمسرات بتليم تغالاج يهبرة تسب كفلوچن مدرسي چلالنا باتقالي لأيتيوبيا كاي مسكال مهبر عندهم لولاي تاكرنجاف صفت بيت كتاينة تيالو دغافنا كتتل ياسفل لغوال هبرة تسبو انجدي عند ماوك اللبت نغرال نالبات إنيا هون بزي بكاي مسكال من سبا سبا چو غبي كلوچ أتشا مهبراتنا أغرات كار بمنانا سربت كيزه بتام زكتنيا غبي نو مننا سبا سباو نكركي ياندين غبي مندو نو مننا رغو اندنيا بزون درجا ميكر درشا الله قبله لا ميكر درشا الله دغنا دغمو اندزي كادرغن بوالا لكل ميترالف الله كللو دغمو ود بيراي مبر يماسترالفو درشا لنا يا هدو بالماقف درجا كفتنيا مينا يچوتال يا بالماقف درجة ميكفلو أستواصو بالماقف درجة يالوت نزه أشا مبرات وهم مبرات تملسو بيتو بالاندان تشغروش بميكاسو تبتكيزه بلوم داكاويتشن بولاتا زون وستم باندان ورداوش بميكاسو تشغروش لاي كفتنيا مغالينواي بمبسس كفتنيا جنباتام غزام سليمي أدرغو هنن كوميونيتو بمرداتو مكنيات مابرون بميكابا بمدرقف لاي غنيا ودفين دمو بزي ملكو እርዳታው የኛ ብቻ ሳይሆን በአለም ዙሪያ ለሚቸገሩ ወገኖች ሁሉ የሚደርስ መሆኑን ተረድቶ ህዝቡ የራሱን ድርሻ ያባላትን ከፍያ በመክፈልና አባላት ያልሆኑትም በመሆን እንዲያግዙን ጥሪ አስተላልፋለሁ። አባላት ላይ ሁሉም እንዲሳተፉ እንፈልጋለን። ሁሉም አባል እንዲሆን ይሄ ማለት ደግሞ አርሶ አደሩ ብቻ አይደለም፣ ነጋዴው፣ ህብረተሰብ፣ ተማሪው፣ እናቶች፣ ምሁሩ ይሄ ሁሉ አባል ቢሆን አሁን سبعينتنا سبعين ماله يجزاير سرام ماله درسوا يبرس سبعين هيوت متادق ماله يجزاير كسرت النجار ره رايم ما سايتنا تهتنان ما سايتنا بقونتنا ما سايتنا على ولهن ما سايتنا فلذي هولم ينن ميادامات ووندموتشي وتوتشي بتشالمتنا ما برون هم سافر بمقفل عند دقفونا ይህ በደግፋችሁ ተቆጥር ደሞ እግዚአብሔር ደሞ ለናንተ እንደሚሰጥ በማሰብ ለሰባነት እንድትቆሙ አደራላለሁ። ኢትዮጵያ ቀይ መስቀል ማህበር የራሱ መመሪያ አለው፣ ባለሙያ የሚሰራው አለ። ይሄ ከህዝብ የተመረጠው በየአራት አመት ነው የቦርድ ምርጫ የሚካሄደውና በዚች ዲዩሬሽን ወይም በዚች በምርጫ ዘመን አባላትን በተለይ የሚመሩትን ባለሙያዎችን የአመት እቅድ አለ። ያን እቅድ መገምገም ያስፈልጋል። እቅዱን ገምግሞ ችግሮቹን ለይቶ በዛ ችግር ዙሪያ እነሱ የሚጠይቁት እርዳታ ወይም ድጋፍ መስጠት ያስፈልጋል። ከአካባቢ አስተዳደር ጋር ትልቅ ቁርኝት ያስፈልጋል። ምክንያቱም ከህዝብ ጋር ነው የሚሰራው። ከህዝብ ጋር ለመስራት ደግሞ አስተዳደሩ ቀኝ እጅ ነው። ከአስተዳደሩ ጋር ተደጋግፎ ከሌሎች ማህበራት ጋር፣ ከሌሎች ሴክተር መስሪያ ቤቶች ጋር፣ ከሌሎች ኤንጂኦዎች ጋር
የመተባበር የጋራ ፎረሞችን በማካሄድ ገቢ ስፔሻሊ ትልቁ የቦርዱ ስራ አቅም ማጎልበት ነው። በዚህ ባቆል ማጎልበት ስራ የተለያዩ ስትራቴጂዎችን ትናንት እኛ የተጠቀምናቸው መንገዶች አሉ። አሁን ደግሞ ከደረስንበት የእድገት ደረጃ አንጻር ሌሎችንም ዘዴዎችን እየቀየሱ በገቢ እንዲጎለብት ማድረግ ባለሙያዎችን ስታፉን በተለይ መደገፍ ይጠበቅባቸዋል ብዬ አስባለሁ። ግሮስ እኛ እንደ ክልል መዋቅር በአሁኑ ሰዓት ግዶስ እንደዚህ ዞን ላይ አምቡላንሶች አሉ። ያላነሳሁት አሁን ቅድም ያላነሳሁት ትልቁ አገልግሎት 7 የሚሆኑ አምቡላንሶች አሉ በየወረዳውና እንደዚህ አምቡላንሶች ህጉንና ደንቡን ጠብቆ ለምሳሌ የቀይ መስቀል አምቡላንስ አስክሬን አይጭንም ያደርሳል እንጂ ከዛ አይመለስም። አምቡላንሱ ለአምቡላንስ አገልግሎትነት ብቻ እንዲውል ጂፒኤስ ሳፖርት እያደረግን ነው። አሁን ከወላይታ ዞን 4 አምቡላንሶች የጂፒኤስ አገልግሎት አግኝተዋል። ስለዚህ አምቡላንሶቹ ሌላ አገልግሎት ላይ ናቸው ወይስ ህብረተሰቡን እያገለገሉ ናቸው? ይሄን ድጋፍ እያደረግን ነው። ሌላው ደግሞ ቀይ መስቀል ማለት ህዝብ ማለት ነው፣ የህዝብ ተቋም ነው። ስለዚህ አባላት በማበራከት አሁን በአሁኑ ሰዓት ወላይታ ላይ ወደ 170 ሺህ የሚሆኑ አባላት አሉ። ስለዚህ ከዛ አሁን ከህዝቡ አንጻር ሲታይ ይሄ በጣም ጥቂት ቁጥር ነው። ስለዚህ 300 400 እና ከዛ በላይ እንደ ታርጌት አድርገን ያዝነው እስከ 500 ሺህ በማድረስ ከዛ ከህብረተሰቡ በሚወጣጣው መዋጮ ለህብረተሰቡ መልሰን አግሎት የመስጠት ስራ እየተሰራ ነው። በዚህ ላይ ድጋፍ እያደረግን ነው፣ እያሰለጠንን ነው።